በመጀመሪያ እንግዲህ በጥያቄ ለጀምር ዛሬ ባልተለመደ መልኩ ትላንትና ፋና ላምሮት ተካይዶ ነበር ለእናንተ ማን ነው ከሶስቱ ማለትም ከመቅደስ ግርማ ከኤልያስ እና ከዮናታን ማን ነበር ማሸነፍ የሚገባው ተናስተልኝ አዲስ ሰው ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ጤናችሁ ሰላማችሁ ይብዛ ይያልኩኝ እንግዲህ ዛሬና ትላንት በጣም ያነጋገረ የሚገኘው የፋና ላምሮት አሸናፊ ጉዳይ ነው እንግዲህ ፌስቡክን እንደዚሁም የተለያዩ ሶሻል ሚዲያዎችን አጥለቅልቆታል ብዙ ነገሮች እየተባሉ ነው ከነዚህም ውስጥ ዋነኛው ነገር ምንድነው የመቅደስ ግርማ ማሸነፍና የዮናታን ንብረት በጣም ሲጠበቅ የነበረው ልጅ መሸነፍ ነው ለዚህም የተለያዩ ምክንያቶች ህብረተሰቡ ያቀረበ ነው እስከዛሬ ድረስ ፋና ላምሮት የህብረተሰቡን ያዳማጩን ድምጽ ይቀበል ነበር ነገር ግን ትላንትና ድምጽ አልተቀበለም ሙሉ ድምጹ የተሰጠው ከዳኞቹ ብቻ ነበርና ይሄ ነገር በጣም ብዙ ሰውን አናዷል ስለዚህ በዚህ ምክንያት ነው ዮናታን ንብረት የተሸነፈው በማለት በተለይ አማራ ክልል እሱ የተወለደበት ያደገበት አካባቢ ዳንግላ ማለት ነው በጣም ተቋማቸውን ያሰሙ ይገኛሉ ለኔ ጥያቄ የሆነብኝ 8100A ብለው መልእክት SMS እንዲላክ ሲያደርጉ የነበረ ሰዎች ለዛውም በጣም ወሳኝ በሆነ ቀን ሰርቨሩ ተበላሽቷል ብለው የህብረተሰቡን ያዳማጩን የደጋፊን ድምጽ አለመቀበላቸው በጣም እንድንጠራጠር ያደርገናል ይህ ማለት ደግሞ መቅደስ አትችልም ማለት አይደለም መቅደስ ግርማ ሚገርም ፐርፎርማንስ ነው ያቀረበችው ዳኞቹ እንደውም ሙሉ 25000 ነጥብ የሰጧት ለሷ ነበረ ሶስቱም ዳኞች ማለት ነው እኔ በግሌ በጣም የጠበቅኩት የነበረው ኤልያስ ተክለሃይማኖትን ነው የለደታ ሰፈሩ ልጅ ማለት ነው የአዲስ አበባው ልጅ እሱ ያሸንፋል ብዬ የጠብቄ ነበረ ነገር ግን እሱ ሁለተኛ ወጥቷል ደግነቱ በመጨረሻ 200000 ሁለተኛ ለወጣው በመስጠት ሊያዝናናቸው ሞክሯል እንደዚህም ዮናታን ንብረት ሶስተኛ ወጥቶ 100000 ብር ተሰጥቶታል ፋና ላምሮት አንደኛ ሸነፈው መቅደስ ግርማ ደግሞ የአዳማ ልጅ ናት እሷ ደግሞ 500000 ሙሉ ጠቅልላ ወደ ሀገሯ ሄዳለች ማለት ነው እንግዲህ መላ ኢትዮጵያ ማለት ይቻላል የድምጽ አሰጣጡ በተለይ መጨረሻ ላይ የተደረገው የድምጽ አሰጣጥ ትክክል አይደለም አድሎ ተደርጎበታል በማለት የተለያዩ ነገሮች እየተባሉ ይገኛሉ እየተጻፉ ይገኛሉ ለምሳሌ ለምን እስከዛሬ ድረስ የአድማጭን ድምጽ መሰብሰብ አስፈለገ መጨረሻ ላይ የራሳቸው ድምጽ ብቻ ተወስኖ አሸናፊው እንዲታወቅ የሚደረግበት መንገድ ከሆነ ከመጀመሪያውም ጀምሮ ለምን የሰው ድምጽ መስጠት አስፈልጋቸው የሚል ጥያቄ ቀርቧል እንግዲህ ይሄ ነገር ምንድነው ፋና ላምሮት እናንተ እንድትረዱት የምፈልገው ነገር ገንዘቡን የሚያገኘው 8100A ብላችሁ ስትልኩ የሚቆርጠው ብር አለ አንድ ብር ይሁን ከዛ ይነስ አላቅም ያንንም ብር አሰባስቦ ነው እንግዲህ ሽልማቱን የሚሰጠው ስለዚህ መጨረሻ ቀን እንግዲህ ይሄን ነገር አላደረገም ምናልባት የሚበቃውን ብር ሰብስቦ ሊሆን ይችላል ነገር ግን እኔም እንደ አንድ አድማጭ እንደ አንድ ሚዲያ ከመጀመሪያውም ወይ የህብረተሰቡን ድምጽ አለመቀበል ከተቀበሉ ደግሞ እስከ መጨረሻው ድረስ መቀበል ይሻላል ለምን ዮናታን በጣም ሰዎች ይበልዋል ብለው ሲጠብቁ ነበር እንደዚሁም ኤልያስን እንደዚሁንም ቅድስትንም መቅደስንም ይቅርታ ነገር ግን መጨረሻ ላይ ህብረተሰቡ ድምጽ ለመስጠት ሲዘጋጅ ድምጽ እንዳይሰጥ ምክንያት መፍጠሩ አግባብ አይደለም ሰውም እንዲጠራጠር ያደረገው ነገር ይሄ ነው ብዬ ነው ማምነው እኔንም እንደዛው ትላንትና እንግዲህ ከምሽቱ 12 ሰዓት ድረስ سنጠብቅ ነበር መጨረሻ ላይ እንግዲህ የዚህ አይነት ውጤት ሰምተናል ዳኞች ደግሞ ምንድነው የራሳቸው የሚመቻቸው ሰው ይኖራል
የሚመቻቸውን ሰው ነው የመረጡት። ህብረተሰቡ ግን መሳተፍ ነበረበት። እርግጠኛ ነኝ ይሄ ነገር በሰፊው የደረሳችሁ ይመስለኛል ለፋና ላምሮት አዘጋጆች ወይ ደግሞ አንዳንዴ ትክክለኛውን ድምጽ ለባለመስጠት አድሎ በመፍጠር ጉዳያቹ ሚዲያ ላይ በደንብ እንዲነገር እንዲወራ ለማድረግ ማድረጋችሁት ሊሆን ይችላል ላይሆንም ይችላል። ለማንኛውም የዮናታን ንብረት እንደዚሁም የኤልያስ ደጋፊዎች በጣም ተበሳጭተዋል። ትልቅ አድሎ ተደርጎብናል ይያሉ ነው ያለው። በዚህ ዙሪያ ላይ እንግዲህ በቅርቡ ፋና ማብራሪያ ይዞ ይመጣል ብዬ ተስፋ አድርጋለሁኝ። እስቲ እናንተም የተሰማችሁ ነገር ጻፉልኝ እንወያይበት። ወደሚቀጥለው መረጃ ወስዳችኋለሁ። የአርቲስት ግርማ ተፈራ ልጅ ኤፍራታ እንግዲህ በወሊድ ምክንያት ባለፈው ሳምንት ይወጡ አልፎ ነበር። እንግዲህ በመትወልድበት ሰዓት ልጇን በሰላም ተገላግላ ነገር ግን ሷ ሳትተርፍ ቀርታለች። በዚህም ዙሪያ ላይ በጣም አንድ መረጃ ቀበለናችሁ ነበር። ግርማ ተፈራ በዚህ ዙሪያ ላይ ያለውንም ይዘን ቀርበ ነበር። እንደዚሁም ይሄንን ፎቶ እንደምትመለከቱት እንግዲህ ይሄ ልጅ ወለደቻት ኤልሮ የምትባሏ ኤፍራታ ወለደቻት ልጅ ናት። በጣም በሚያሳዝን ሁኔታ እንግዲህ እናትየው ሞታ ልጅቷ ተርፋለች። ግርማም እንግዲህ በፌስቡክ ገጹ ይሄንን አሳዛኝ መልእክት አስተላልፏል። ህፃን ኤልሮ ይባላል። ልጅ ኤፍራታ ያወጣችለት ስም ነው። ኤልሮ ማለት የሚያየኝን አምላክ ባይን ያየውት ማለት ነው። ለኔም ልጄን እንዳያት ልጇን ሰጠኝ። ፈጣሪ ለምን እንዴት አይባልም? ሁሌም ልክ ስለሆነ ክብርና ምስጋና አምልኮትና ውዳሴ ለአንተ ይሁን እላለሁኝ አሜን ብሎ በራሱ የፌስቡክ ገጽ እንግዲህ ፈጣሪን ሳያማርር በዚህ መልኩ መልእክቱን አስተላልፏል። በወሊድ ምክንያት እንግዲህ ልጁንም ቢያጣ ልጁ ደግሞ አያት አድርገው ነው እንግዲህ ያለፈችው። ልጁ በመወለዱ በሰላም ያው የሚሰማ ደስታ ይኖራል ለቤተሰብ። ነገር ግን ደግሞ ልጅን የሚያክል ደግሞ ሲሞት ልጅ ደግሞ ያለ እናት ሲያደግ ደግሞ በጣም አንጀት ይነካል፣ ልብ ይሰብራል። ለማንኛውም እንግዲህ የፈጣሪ ፍቃድ ነው ብሏል ግርማ። እኛም እንደዛው ነው የምንለው። እንግዲህ ኤልሮይ ደግሞ አድጋ ተመንድጋ ትልቅ ደረጃ ደርሳ ማየት ምኞታችን ነው። ለሞተችው ልጅህ ለኤፍራታ እንግዲህ ነፍስ ይማር እላለሁኝ። በድጋሚ ፈጣሪ እንግዲህ የፈቀደው ሁሉ ሆኗል ማለት ነው። የዛሬ መረጃችን ይህን ይመስላል። በተለያዩ ፕሮግራሞች እየመጣን እንገኛለን፣ በፕራንኮች እንደዚሁም በቃለመጠይቆች። በቅርቡ ደግሞ ሲትኮሞችም ይዘን እንመጣለን። የአዲሱ ቤተሰብ ለሆናችሁ ለብዙ ዓመታት እናመሰግናለን። አዲስ ሰብስክራይብ ለምታደርጉን እንግዲህ በየሳምንቱ አዳዲስ ነገር ይዘን እንመጣለን፣ የተለያዩ መረጃዎች። እንደዚህም ለዛሬ እንግዲህ የያዝንላችሁ መረጃ እነዚህ ይመስላሉ። ሼር፣ ሰብስክራይብ፣ ላይክ በማድረግ የአዲስ ሰዎች ቤተሰብ ይሁኑ። ጊዜያችሁን ሰጣችሁ ስላዳመጣችሁን እናመሰግናለን። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።